مرحبا أمارة تيليفزيون لاي بتقام أسازين أسلكاش فيلم على الله شو ماشي رمضان سيدر سندزابلون وارل هزبو مي فوقروت أنوار مسجد لاي لبستيكي تك أباج سيد كندبواني تك أندباج سيد عبر رابدومي بالو سوية إسلام كوفي يارغو كتشي لاي لرمضان مالت كذا لبان تلتاي أسازين أسلكاش يبيتسب فيلم لاي فيلم هذا اللي ما هم مسياجه فبراير عن سنة يوور لين يعلم أبريل يزاره هو للتور أمارة تلفزيون لي ولوا كبابي يتسرع شركنا مسياجه لزانو عرستم من بيو على الكواتشو رمضاننا جنبوتي الكوت برو تكبرات علنا بالنسبة لنا من نارا من تبي سمعنيال أشيهون ترونو አሁን እኛ እንዲያገር ባህል አሁን ዛሬ እዛ አካባቢያችን ከትምርት ቤቱ እንትን ላይ አሁን የሆነ የአካባቢ ሙስሊሞች ያገር ባህል ወዲያጅ አላህ እንደው የአካባቢ ሙስሊሞች ስማ አሁን ነው በርግጠኛ አሁን አለ እዚ ሰዓት አሁንም ግቢ እየተመታ እንደው ለምን እዛ እንሄድም እዛ ሄደን ማየት አንችልም እዛ ይቻል እንሄድ እዛ ባህራቸውን ለማየት ነው ችግር ስለሌለው እዛ ሄዱ ማየት ይቻላል መሐመዳሚን ቀርሳ እየተጠሩ ነበርኩ እሺ ስማ መሐመዳሚን ቀርሳ እየተጠሩ ነበርኩ ስሙ ማን ነው ስሙ ማን ነው መሐመዳሚ ቁጭ በሉ ዱአው እዛ መህዲ ቢን ሀዲ ችግር ምን ቁጭ በሉ ቁጭ በሉ ቁጭ በሉ አላችሁ እንኳን ደህና መጡ አብሮ ቆየ እየጠበቅነው እኮ ነበር እሺ ይገው ይገው ነው ትንሽ አውላሉ አይው ሶላት ላይ ነበር አረ ያው እንዱ ይልቁ ነው ብቻ ሶላት ላይ ነበር አይደል ሶላት ከሻሃደተይን ቀጥሎ የመጀመሪያው አርካን ሻሃደተይን ላፈረሰ ሰው ግን ሶላት አይጠቅመው ማር አሁን ስሙ በርጋታ እሺ ክብራን ተመልካቾቻችን እንደምን ሰንብታችኋል ሳምንታዊ የአርሶ አደሮች ወግ ፕሮግራም ከአማራ ቴሌቪዥን ተጀምሯል ዛሬ ምን ገኘው ደቡብ ወሎ ዞን ተሁለደሬ ወረዳ ላይ ነው 015 ቀበሌ ነው እንኳን ደህና አገኘዋችሁ እንኳን ደህና መጣችሁ አከባቢ ሰላም ነው ሰላም ፍራስ እንዴት ነው የሰብል ስብሰባ ላይ ነው የጊዜው ያለው ገበሬው ያው አጨድ ያው ሁሉን እየተሯሯጠ ነው በሰብል ስብሰባ ላይ ይገኛል ገበሬ መልካም እንግዲህ ዛሬ ያው እዚህ የመጣ ነው አንድ ጉዳይ ላይ ልንወያይ ነው እናንተ ጋር እሱም ምንድነው የዚህ የተለያዩ አካባቢያዊ አምልኮች አሉ ክንውኖች አሉ ስለዚህ እናንተ አካባቢ ላይ ምን አይነት ክንውኖች አሉ እስኪ ከዚህ እንጀምር እስኪ እኛ አካባቢ ላይ ያው ያገራችን ባህል ጭልያል ይባላል ጭልያል ጭሌ ጭሌ አዎ ሙስባሃ ምናምን በቅቤ እየተነከረ የሚሰካበት ሙስባሃ ማለት እሺ ባሃስ እንዴት አሃ ያ እየተነከረ በመስከረም ጀምር ነው የሚደረገው መስከረም ይጀምራል መስከረም ጀምር ጥቅምት ማይደረግ መስከረም መስከረም ከገባ ማለት አዎ መስከረም ከገባ ጀምሮ እስከሚያልቅ ድረስ የዚህ አይነት ጭሌ ይሰካል አሃ በቅቤ እየተነከረ ማለት እሺ ቀጥል ይሄ ሽርክ ነው በነገራችን ላይ ጂኑ ነው የሚያስገድዳቸው ማለት ዝም ብሎ ጌጥ ብለን እንዳንወስደው ተራ ነገር መስሎ እንዳይታየን እንዳያስቀንም ያማራ ክልል ብቻ አይደለም ይሄ ችግር በጉራጌም በኦሮሞም ቂቤ ያለ ቅል ላይ ማለት ነው ሙስባሃና እቺ ትንንሽዬ ደሞ ሴቶች ጌጥ የሚያርጓት አነሳነስ ያለች ቀዳዳ ያለች አይደል አሁን ደስ ስታይል ምናም ብለው ያመጣው እሱ ቂቤው ውስጥ ነክረው በገመድ ያሳልፉታል በዚህ ሰዓት ልበሱልኝ በዚህ ሰዓት ደግሞ አውልቃቹ ይቀመጥ ጂን ነው የሚያዛቸው ሽርክ ነው የራሱ ያው አንበሶ እና ጨንቅ ሙስሊሞች ናቸው እነሱ ሁለቱ ክርስቲያንም አለ ሙስሊምም አለ መሐመድ አለ ተቀምጧል መሐመድ አሚን ተቀምጧል የሚባል ነገር አለ አንበሶ እና ጨንቅ ደግሞ ምንድነው አንበሶ እና አሁን አንበሶ ሲባል አንበሳ ግቢ ትዝ እንዳይላችሁ እነዚህ ሁሉ እኛ ዘንድ ሲወሩ ያው የሌለበት ሰው ይገባዋል አይገባውም አይደል ያለባቸው ሰዎች ያቁታል አንበሶ ሲሉ የጂን ስም ነው ጌታው ሻህንበሶ ይሉታል ስማ ጂን ነው አላህ ወማ خلقت الجن والانس الا ليعبدون ጂንንም ሰውንም የፈጠርኳቸው እኔም በብቸኝነት እንዲያመልኩኝ ነው ያለው ጂኑ ምን ይሉታል ጌታው ሻህንበሶ ወሰን ጋሎ አዳል ሞቴ
ሻሺት ይጣራቸዋል እዚህ ጋር እንዳለ ይዘረዝሯቸዋል ሁሉም የየራሳቸው ከለር አላቸው እኔ እናንተን መጠይቃችሁ በግ ምሽጥ ዶሮ ምሽጥ ዘመድ ካላችሁ እስቲ አስረዳን በውድ ዋጋ ምሽጡ ዶሮዎች እነማን ናቸው በሉት والله ስለ ስጋ ይነግራችሁ ስጋው ስለሚመዝን ምናምን አይላችሁ ከለሮች አሉ ራሳቸው ነው ይቻሉ ይሄው እዚህ ጋር ይተከሳል ከለር አይተው የሚገዙ ሰዎች አሉ ግንባረ ቦቃ ምናምን አንተ እዛ ሂሳብ ሲጠራ ስታይ ለዚ በሬ ደሙ ለዚ በግ ተወዷል እንላለን በጉ በግ ተወዷ አይደለም ያን ያህል ሂሳብ ያወጣው ለጂን የሚታረደው በትዛዝ ነው የሚመጣው እንጨርስ ይሄን አንበሶና ጨንገር የሚባሉት አንበሶ በሚያዚያ ላይ ይደማል አባዋራው ሶስት ዶሮች ይገዛል እነዛን ሶስት ዶሮ ይገስቶ ዛሬ ማዚያ ነው ማዚያ እንዲገጥመን ይባላል ያንን አርምተን ሶስት ቀን ድረስ ሰዋያን እይ ይደማል ማለት ይታረዳል ማለት ነው አላህ ምን ብሎ ነው ያለው ፈሰሊ ለረብከ ወንሃር ለጌታ ስገድ ለሱም መስዋዕትን ፈጽም ነው ያለው ምን ሚያዚያ እንዲገጥመን ይኸውልህ ሐታ እርዱን የሚያርዱት ምን ከጅለው ነው መልካም ነገር ለማግኘት መልካም ነገር ግን የሚሰጠው ማን ነው ባላህ እጅ ነው ኸይር ሁሉ ያለው ተመልከት ሽርክ ለሚሰራ ሰው ጀማዓ ሰላት አይበጀውም ግን ጀማዓ ሰላት ሁሉ ይቆያሉ አይወጡ ከቤት መውጣት አይቻልም ይጋረድባቸዋል የሆነ ሰው ከዱባይ ደውሎ አደራህን ግንቦት ላይ ያለው እንድትሰራ ስለላይ ነው አረስቱን ይሄን ያረኩት ረመዳን ሲገጥምባቸው አለ ጾም ሁሉ ያፈርሳሉ አለ አስለን ጾም ቢጾሙም እኮ አጋ የለውም ነበር ሽርክ እየሰሩ ስለሆነ ማለት ነው ሐታ ግን ምን ያረጋሉ ልብ በል ያላህ ባሪያ ተጋርዱ ሶስት ቀን አይወጡም ማለት እንቀመጣለን ከዛ በኋላ ሶስት ቀን ገላችንን ታጥበን ወደ ማዚያ ዘራችን እንገባለን ከዛ ጨንገር ይባላል ጨንገር ደግሞ ማለት ሰይፉ ጨንገር የሚባላል እንግዲህ ሰይፉ የሚባል ጂን እንዳለ እኛ አልሰማንም ጂን አምላኪዎች ግን ሰይፉ የሚል ስም ይሰጡታል ኃይለኛ ነው እኮ ለማለት ነው ሰይፉ የሰው ስም እንጂ ይሄ ጂን ስም መሆኑን በቁርአን በሐዲስ መጥቷል ሐታ በክርስቲያኖች መጽሐፍ ላይ ሁሉ የለም ኃይለኝነቱ ለመናገር ለጂኑ ሰይፉ የሚል ስም ይሰጡታል ሰይፉ ጨንገሬ በሰኔ ወር ነው የሚደማው ሰኔም እንደዛው ነው የክረምት መቀበያ ነው የጤፍ መዝሪያ ነው ዛሬ በቃ መወከሌን አድርጌ እንዲታረቀኝ ጤፍ እንዲገጥመኝ ማዚያ እንዲገጥመኝ እንላለን ከዛ በኋላ ደግሞ ሰኔ እንደዛ ይደረጋል የአንበሶስት ቀናችን ገላውን ታጥቦ ይወጣል ሶስት ቀን ውስጥ ግን ቤት ነው የምትቀመጠው ሶስት ቀን ድረስ ቤት ነው ምን ይደረጋል ቤት ውስጥ ያችኑ ያለችውን ቆሎም ከተገኘ ዳቦም ተተገኘ ቆሎ ይቆላል ሉግ ይወቀጥና ይለጠለጣል ጠላ ሐራም ነው አይደለም ሐራም ነው አይደል ተመልከት አንድ ወንጀል ላይ ቆመን ሌሎች ወንጀሎችን ይዞ ይመጣል ጉልበቴን ፈጨኝ ፈጠፈጠኝ ይባላል አሁን ወገብህን ታመመህ አንበሶ ወይ ጨንገርህን አላዲ ማህም እንዴ ይላል እንግዲህ አሁን ሰው ዘንድ ይከሪያ አዎ እዛ ይሄድና አዋቂ ከህዱ አድርስ አስጥሶ ያስጥ እንዴው እነ አዋቂ ቤት አድርስ ያስጥሳሉ እንደ ወገብን አለኝ እቺን ቁርጥም ተያረጋ ጀንም እንዶ አለኝ እንዶ ሞኛ ይሆን አዎ የሰራ ከላቴን ቆረጣጠመኝ ይላል አይ አንተ እንደ ወዲ ሰውት እንዳጠይቅልኝ እንደ ወገብን አመመኝ ይላልው እሺ ዛሬ አሁን በፊት ማለት ነው አንድ ዶሮ በ50 ብር በ60 ብር ነበር ዛሬ አሁን አንድ አንበሶ የሚባል ዶሮ ማለት ነው ነጠላ አለ ድምድም አለ አንበሶ 250 200
ይገዛል ገብቷል። ዶሮው በራሱ የተለየ ዶሮ ስለሆነ ከሌሎች ዶሮዎች እኩል አይሸጥም። ለምሳሌ አሁን እቺ ጥቁር ዶሮ ምንድነው ትባለው? እቺ ጥቁር አበላ ትባላለች። ጥቁር አበላ ራሄሎናት። እቺ ማውዲ ናት። እቺ ራሄሎናት ራሄሎ ማሪ ነው። ዛለኝ እቺ አሞርማ ይባላሉ። እነዛ አሞርማ ቋቋቴ። አሁን እቺ ምን ለምንድነው የምታገለግለው? እቺ የምታገለግለው መስከረም አብራት ይገማለች። የራሄሎ ዶሮ ናት እቺ። አይደለም እንትን ነው ቆሎቱ የሚመጥበት መድኃኒት ናት። ምን እንደሚልበት ቆሎቱ ይሄን ያለው ማን ነው? መሐመድ አሚን። ሀቂቀተን እኮ ሊያስቃችኋል ነበር የሚገባው። መሐመድ አሚን በዚህ ሁኔታው ቢሞት ከጀሃነም አበደን አይወጣም፣ አበደን። ረሱል ሰለላሁ ዐለይሂ ወሰለም መዲና ተቀምጠው የመን ውስጥ የምትመለክ አንድ ቀብር ነበረች፣ የሴት ቀብር። ማን ነው ከዚህ ሴትዮ ቀብር የሚያሳርፈኝ አሉ። ራስ ምታት ሆኖባቸው አልይና ሌሎች ሶሃባዎች ሄደው አሳርፏቸው፣ ከስር ከመሰረቱ አንኮታኩተው ማለት ነው። መሐመድ አሚን እዩት አሁን ሲያብራራ ራሱ። ከዛ እቺን አሸታ ሸት ታረጋታለህ፣ ዙር ዙር ታረግና ዱር ሰዓት ይሰጥ። ከዛ በቃ እቺ ምልክት ያሳየ ወዴት ነው? ወደ ብልቱ ምልክት እያሳየ ዶሮ ሊያሽ ማለት ነው። ተመልከት። ወመን የርገቡ አሚለቲ ኢብራሂም ኢላ መን ሰፊሃ ነፍሰሃ ለአላህ። ከኢብራሂም መንገድ ነብሱን ያቄለ እንጂ ማን ነው የሚያፈገፍጋለ? ተመልከት። ሸሪዓ ያላስቀመጠውን ነገር መድኃኒት አድርገው ይዘው እንግዲህ አሁን ጥቁር ዶሮ በዛ ስታልፍ ምናምን በሰላም አይደለም እነሱም ያልፉት። ታውቃለህ የድሮቹ ሙሽሪኮች ጥቁር እርግብ ብታልፍ ጠዋት ቤታቸውን ሲከፍቱ ዛሬ አይቀናኝም ይላሉ። ልክ እነዚህ ዙሪያቸው ያሉትን ዶሮ አይነቶች ቀዩን ሲያዩ ሰይፉ ጨንገሬ እያሉ እየፈሩት፣ ዶሮ ትሽ ስትለው መብረር ነበር አለ የነበረበት ዶሮውን እየፈሩ አያሳዝኑ? ቆይ ከዚህ የበለጠ እንዴት ተዋርደው ይኖሩ? መንግስት እንዲያረገን ወረኛ የሰይጣንና የካፊር መጫወቻ የሆነው ራሱ ሙስሊም ነኝ ባዩ ያላህን መብት አጓድሎ ነው አይደለም? እስቲ በአላህ ይሁንባችሁ እናንተው ንገሩ። ስራ ላለመስራት ፖለቲካ ውስጥ ይገባሉ። አሁን ሙስሊሙ ትልቅ ስራ አለበት የለበት? ሙስሊም ነኝ የሚሉ እውነት አንድ እስቲ ጥያቄ እንነጋገር። አዲስ አበባ 6-7 ሚሊዮን ህዝብ ነው የሚኖርባት። ከዛ ውስጥ ስንቱ ነው ሙስሊም? 2 ሚሊዮን ወይ 3 ሚሊዮን? ከ40 ሚሊዮኑ 40 ሚሊዮን ሙስሊም አለ ብትል 37 ሚሊዮኑ የት ነው ያለው ብለን ነው የምናምነው? ክፍለ ሀገር ላይ። ክፍለ ሀገር ያሉትን ስለ ሽርክ ከማስተማር ይልቅ ውጭ ሀገር መዞር፣ ፎቶ መነሳት፣ ይሄ አይደለም የሆነው የኛ የዱዓቶች ስራ መሆን የነበረበት? ምንድን ነው ከየትም በፊት የሚቀደመው የትኛው ነው? እናንተው ንገሩኝ፣ የትኛው ነው መቀደም ያለበት? አሚና የምትባል ሴት አያትህ ማለት ነው ንፍሮ እያነፈረች እንዲህ ሽርክ እየሰራች ብትሞት የት ነው የምትወደው? አበደን ጀሃነም አትወጣም። እንደዚህ እነ መሐመድ አሚን። መሐመድ አሚን እኮ የሆነ ሰው ዘመድ ነው። አማራ ክልል ላይ ብዙ ዱዓቶች አሉ ይባል የለ? የእነዚህ ዱዓቶች ዘመድ ነው እኮ አስለም። በዘር እንኳን ባንገናኝ ላኢላሃ ኢለላህ በምላሱ ያለ ሰው ሁሉ እስካላፈራረሰው ድረስ ሀታ ቢያፈራርሰው ከማንም በላይ ሀላፍትና ያለው ማ ላይ ነው? እኛ የእሱን ላኢላሃ ኢለላህ ማስተካከል ላይ ነው አይደል? ሰላት እኮ ውዱ ከተበላሸ ምናምን ተብሎ በየመስጅዱ ይነገራል። ላኢላሃ ኢለላህን የሚያፈርሰው ተግባር ለምን አይነገርም? ያላህ ባሪያ እንቀጥል። ስንፈት ወሲብ የሚባለው ለሱ መድኃኒት ናት። እች ዶሮ አሁን አይነ ጥላ ተያዘው ሰውየው። አይነ ጥላ ተባለ ጥቁር ዶሮ ሹለት። ሴት ከሆነ ሴት ከሆነ ወንድ ጥቁር ዶሮ ነው የምታሽላት። የሴቷ እንትን ካለ አሰነፈ። ወንድ ጥቁር ዶሮ ሴት ቀድሞ ጊዜ ስመች ይሰንፋል። እንደውም ያሳዝነው ስቅስቅ አርጎ በሚያስለቀስ ጉዳይ እየሳቁ ያወራሉ። ጀሃነም ለአንድ ቀን ይቻላል? ለአንድ ቀን ስንገባ ሙሽልቅልቅ ያደርገዋል አይደለ? ሰውነታችንን ነርቭ ወዲያው ስለሚሞት አላህ ምን አለ? በደልናሁም ጁሉደን አለ፣ ሌላ ስጋ እንተካላቸዋለን አለ። ህመሙ እንዲያመን ማለት ነው። ይሄ ያለበት ሰው ሽርክ ሽርካው ምኑ ያስቃል? ያላህ ባሪያ አሁን የሴቷ ደከመ የወንዱ ደከመ እሱ ላይ አይደለም ጨዋታው። ይሄ ሊያስቅ ይችላል። የማያስቀው ግን ምን አለ? ካፊሩ ጋዜጠኛ እንዲያውም የሚገርማችሁ በጣም ዳዕዋ ያደርግላቸዋል። አንዳንዴ ይገርመኛል ይህን ቪዲዮ ስሰማ የሙስሊም ዱዓትነን ባዮች
ያላረጉትን ሁሉ ይጣራቸዋል እሱ ቅዱስ ቁርአን ግን ይሄን ይፈቅዳሉ ይያለ ሁሉ ይጠይቃል እሱ ካፊር ነው ልብ በል እናንተ ሙስሊሞች መታምኑበት ቁርአን ይያለ እንመጣበታለን እሱን ሁሉ ይጠይቃል ቁም ነገር ንመለስ ይወንዱ ሲሰንፍ ሴት ዶሮ አዎ እቺ ዶሮ አዎ የሴቷ ቲሰም ወንድ ተቆንድ ዶሮ ተቆንድ ለምሳሌ ማለት ነጨበላ የሚባል አለ ነጭ ዲም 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 የሆነ ነጨበላ ተተባለ ተተዲማ ማለት ነው አዎ ማዚያ ነው የሚደመው ያ ማዚያ አንድ ነጭ አንድ ጨንገር አንድ ሰራ ሶስት አይነቱን እነዚህን ያረግና አንድ ሰው ያድማቸዋል ያድማል አንዱ ሞከል ላደረገው ሰው ብቻ ሳይሆን ማለት ነው ለወዲ ያጀኘው ነው አንዱ ለወዲ ያጀኘው ለወዲ ያጀኘው ለወዲ ያጀኘው ይሆናል ያንን ነጩን ነጭ በላውን ደሙን ታሸተተ ተቀባበለው ያይሰራራና መቅሎውን እሱን ዱለቱን ማነው እንትኑን ኩላሊቱን ለሱ ያቀምስና ማለት ያ አሷራሽው ያሷራሽው ሰው እናቲ ወረቴ በቀዳሚ ዲውሮሽ በሆር ሰንበትሽ ይላል እንግዲህ አዋ አባክህ አዋን እንግዲህ ይሄንን አይተህ ይሄንን ደምጠጥተህ ሰውየውን ተሰራከላቱ ተጅስሙ ላይ ሀብቱንም ሰጠህ እርዝቁንም ከፍተህ አዋ ልጆቹንም ማዋቀየውንም በሬ የገባይ ወጣን ሁላ የታዋን እንግዲህ እዛው ለከርሞ ደሙ ህንግዚህ በዲል ጋሳበግ ያገኛል እዛ ያመጣል ያን ደሙ በበጊ ይሸኛል ይለዋል እንግዲህ ስማ ሪዝቅ ረዛቂው ማን ሆነ ማለት ነው ጂን ሆነ ማለት ነው ያንን ያደርጋል ዲሙን ተጣ በቃ ይሄድና ቁጭ ይላል እንግዲህ መነገጃ ሀብቱን መሐጃ ጉልበቱን ንብረቱን ሰብስበ ከርሙህን ግዜ ደሞ የበለጠ አስገብረሃል ይለዋል እንግዲያ ግዛ አድርጎ ነው አሁን እኔ አሁን አከየና ካከየ ያረጋል የሶ አከየ ማለት አያት ያደርጋሉ አከየ ነው ስሙ አከየ ነው ስለታ ካካይ እንለውታለን ተዛ አያቶች ማለት አያቶች እሺ አሁን እነሱ ያደርጋሉ የዚ ጉዳይ ያደርጉ ምንድነው አንበሶን ነው ራሄሉን የሚያረጉ አንበሶ ምን ይቻንገር የሚሉት ነገር ቻንገር እሺ እሱን ያደርጋሉ እሺ የመጀመሪያው ምን ይደረጋል ቡግሪ ይደረጋል ጣላይታ ይደረጋል የመጀመሪያው መሐመድ አሚን ነው እንግዲህ እሺ የቀድሞቹ ክርስቲያኖች ናቸው እንኳን ብንል መሐመድ አሚን ጠላ እንደሚያርጉ ደግሞ ይናገራል ኸምር ማለት ነው ዝም ብሎ መጠጥ መጠጣት ራሱ ከባይር ነው አይደለም ከትልቅ ወንጀሎች ነው አይደለም ለጂን ሲሆንስ ደግሞ መጠጥ አልተረዳችሁኝም አሁን ዝም ብሎ መቃም ራሱ ወንጀል ነው አይደል ዝም ብሎ መቃም ለሙድ መቃምም ወንጀል ነው ጊዜን ስለሚያጠፋ እሺ ለዱዓ ነው ብሎ ደግሞ ሲቅም ይብሳል አይብስም እዚህ ተመልከት ይሄን አስካሪ መጠጥ አላህ حرام ያረገው ለመሸከም ለመጫን ለሰው ለመስጠት 10 ሰዎች ናቸው ወንጀል ውስጥ የሚገቡት እነዚህ ደግሞ ለምን ያረጉታል ለጂን ያረጉታል ስማ አሷራፊ ይጠራል አሷራፊው ምንድነው አሷራፊ ይባላል ለማኛ አዲስን ጨታጭስ እንጂ አላስቲማኝም እዛ ያለው አኋል እዛ ደግሞ ቲምቡ ሀጢሱ ሚላል ለለም ያ ይመጣልሃል ምን ይዞ ይመጣል ዲቢ ይዞ ይመጣና ከዛ እንዲቢ ይመጣል ግባጫው ንገር በረኛው ግባ ይላል እንግዲህ በረኛው ግባ ይላል ይመጣል ከዛ ሁይ ተላልች ጉሪ አውዘኛ ግባ ይላል ግባ ይላል ዋው ከዛ አንተ እንዴ ሰበሰብና መንደሩ ይሰበሰባል አጨብጭብ ዳውላ አከባብሰብና አዎ አከባብ የሚያጎራ ሰው ይኖራል አዎ ታላል እሱ ይመታል ዲቦን ይመታል ግባጨንገር ይላል ያወራርገል እሺ ወይ ነው ተነሳ ሚዜ ይባል እሺ እንዴ በማህበር ሚዜ ተነስ ይባል የመጀመሪያ ምን ያረጋል አህሪባውላው ይለዋል እንግዲህ ለማኝ ነው አለው ለማኝ እንትን የሚለው እሺ አራፊው ሰይጣን አምልኮ ነው ልብ በል እንደዚህ የሚያንጎራጉሩለት በዚህ ድምጻቸው ለማን ነው ለጂኑ ነው ናግባ ማለት አርሂብ ማለት ናግባ ማለት እኮ ደም ሊጠጣ ይመጣል ደም የሚያስጠጣው ሰውዬ አሁን ይው ራሱ ያመጡታል እንዴት እንደሚያርዱ በሶስ ቢላዋ በተለያየ ቢላዋ ነው የሚታረደው በአንድ ቢላዋ ደሙ ይጋጫል ይላሉ ተመልከት
ይበጋል ያለ ይዱሩቹን አጥራራ ልንገረው ብዬ እሺ ጧት ነጋ ይላል ፈገግቲ ዲቤ ይመጣል ማለዳ አዛላ ታይቀረድ ያል ጂጂ ዱሮቹ ይቀርባሉ ነው በዝ እዚህ ነው ቆም እሺ አዎ ዱሮቹ ይቀርባሉ ቃልቻ ይቀርባል ቃልቻ ይመጣል ስሙ ራሱ ማን ነው ቃልቻ ቃልቻውም መጥቷል ይሄው ራሱ ደግሞ ያብራራል ለዘለ መሐለል ማለት ነው ይባረካል ለሱ ይቀርብና ይባረካል ቢስሚላህ ይርግለታል አይ ያን ባረከለ ተዛ በኋላ ይገባል ይሁን ካፊሮቹም ይሆኑ ሙስሊምነን ባዮቹም ይሆኑ ቃልቻ ተብየው በማንሰም ነው የሚያርድላቸው ቢስሚላሂ ኢሊ ቢስሚላህ ሚልቅ ቢቀባል እሺ አሁን ሳደጋው ገባችሁ ወንድሞቼ ቢስሚላህ ሚልቅ ነው የሚቀባው ካፊሩ ሚላቸውን ተሰማ ፈንፈን ብሎ እንግዲህ ሰው ያየው አይታይ ሰው አይታይ ምን ተዘባለ እሺ ሲያትም ተወነቻ ተታይም አባርዩ ብቻ ነው ጠጋ ሚላል በቁተዋ አግርዶ እንዲሽ ብቅ ይያላያተ ምን ለማረስ እንዴው ጎረስ ሶለች ጎረስ እንዴው ይባላል አሁን ቢያንስ ያደረጉት ኖሩ አሁን ዛሬ ድረስ አሁን የልጅ ልጅ የሚረከብ ይያሉ ነው ይረከብ አዎ የልጅ ልጅ እና አንበሱና ጨንገርን ይረከብ ቀርሞ ሱብ ራሱ ወራህ ብላ ያለው ግዜና ዘመዱን ይፈልጋል ልጅውን የልጅ ልጅውን ይተርፋል ይሰረፋል አይ ከዛ ልጅና መመብትልና አላረግም ያላችሁ ዶሮቿን ተሰበስባለ እሺ ገበያ ተሄድና ልጅ ያለም ሆኖ አሁን እሳደማሉ ይማንኛው ነው የሚያደሙ አንበሱን ይያድሙ አንበሱን ያደማሉ መቼ ሚያዚያ ላይ ነው እሱ ኦ የኔ ማዚያ ነው እሺ ማዚያ አንበሱን አደማለሁኝ ነጭ ዶሮ የቀይ ሽምብርማ አንበሱ ማለት ነው ሶስት አይነት ማለት ነው ሶስት ማለት ነው ሶስት ዶሮ ሞት ሶስት ዶሮ አደማለሁ አሁን ያን ሶስት ዶሮ ታደማ ለሚስቲ እንትናን እንኳን አላቀምስ የሆነኝም ባለው ሶስቱን ሽምብርማ አንበሱ ይበላሉ ጫንገር አሰርደው ይበላሉ ሶ እኔ ይበላሉ ያንን ነጩን ግን ነጩን ያንን ተቋዲሽ ለወዲያጅ አሰጣሉ ለልጆቹም ለሴቴም ያንን ሰጣሉ እሺ ያንን በሉስ እናንተ ይሄን ተቋዲሽ ሁላለሁኝ ሁለቱን ዶሮይ ግን አላስነካም ዝም ብዬ ነው ብቻዎትን ይበላሉ ብቻዎትን በለው ፈረጉር ፈልጣ ያንን እኔ አደማለሁ ስለዚህ ማንኛውም ሰው ይሄንን በአል ሁሉም ተረካቢ ነው ኢቢ ከትውልድ ተረካቢ ተረካቢ ያንን እኔ ከአባቴ ነው ያገኘሁት እኔ አባቴን እሺ አሁን ያናደማለሁ ደሞ የኔም ልጅ ወይ ነገር ይም እንደዛው ነው ያ ደሞ ይሄዳሉ ይያሉ ይሄዳሉ ያ ደሞ ምን ይሆናል አሁን እዚህ ላይ ነው ነገሩ እሺው እንግዲህ ወገባተንም እኔ አረጋውት አሁን ሐኪም ቤት አለ ጤና ጣቢያ እጆትም ቢቆራ ጠመውት አለ አንበሶን ለምን 250 ልዩ ስለሆነ ዶሮ ውድ ነው አሉኝ ያን ገስተው 3 ዶሮን በልተው ይድናሉ ልንገርህ ልጃ እኔም ቸገረኝ አንበሶ አሁን እኔም ብነግርህ ማለት ነው እሺ አሁን ሐኪም ቤቱ የውስጤን ቁርጥማኔን ሁሉ አያቀልኝም የሚያቀማቀው ያንን ባህል ያንን አንበሶን አጨገር ሳዴማ ወገቤም ደህና ይሆናል ኢብራሂም አለይሂ ሰላም ወኢዛ መሪቱ فهو يشفين አለ ቁርአን ነው ያላህ ቃል ነው ስለ አላህ ሲያስተዋውቅ ምን አለ ወኢዛ መሪቱ የታመምኩ ጊዜ فهو يشفيني እኔን የሚያሽረኝ እሱ ነው አለ ተመልከት የውስጤን የሚያቀልኝ አለ የውስጥ አዋቂያችን ማን ነው ونحن اقرب اليكم من حبل الوريد ከደም ስራቹ የበለጠ ወደናንተ ቅርብ ነን ይላል አላህ ተመልከት ፈተትለኛል አክም ደብህ ያዲነኝም ጉልበቶንም ያዱ ጉልበቴን ሰብሮኝ የነበረው ደሞ በቃ ያዲህና ሆናለሁኝ በዛ መልኩ ነው ያን ለማሪ አርጓል ያል ለማሪ አርጓል ተፊታ አባቴ ያስገረምስጋለ ማርያኒት ያችን ካላደረጉ አሁን አንበሶን ካላረዱ ማዚያ በሚያዚያ ያሞታል ያንን ሳረግን ኑርማን ሆናል የዘራውትም ጥሩ ይሆናል ልጆችም
ሁሉም ይታዘዙኛል። ሚስቴም ደህና ትሆናለች፣ እኔም ደህና እኖራለሁ። ፍቅር ይወቃል ነው ፍቅር ይወቃል ነው። እነዚህም በተዘዋዋሪ ቫላንታይን ዴይን ያከብራሉ ማለት ነው። አይ የሚያስቅ ሳይሆን ስለ ቫላንታይን ዴይ ብዙ ሰዎች ታሪኩን አያውቁትም። ሴንት ቫላንታይን ብለው ያምናሉ ክርስቲያኖቹ። የፍቅር መልአክ አለ ለብቻው የተመደበ ሴንት ቫላንታይን፣ ቅዱስ ቫላንታይን፣ እሱ ነው ፍቅርን የሚያገናኘው ብለው ይገምታሉ። እሱን ነው እኮ የሚዘክሩለት ያን ቀን። ተመልከት፣ ይኸው ለጂን በማረዷ ፍቅር ይወጋል ትላለች። ፍቅር በቃ የሚጣፍጠው በመከባበር ሸሪአ እንዳለው በመተዛዘን ሳይሆን ይኸው ለማን አንስተው እየሰጡት ነው? ለጂኑ እየሰጡት ነው። ቆይ ምን ቀራቸው? ቁል ኢነ ሶላቲ ወኑሱኪ ወመሕያየ ወመማቲ ሊላሂ ረቢል ዓለሚን የተባለውን ሁሉን ሸራርፈው ሰጥተዋል አልሰጡ? የአላህ ባሪያዎች ሆይ ሰጥተዋል አልሰጡ? ፍቅር ይወጋል። ሶስት ዶሮን አርደው አብልተው ላበሮ በቀረ ፍቅር ላይ አበቁ ነው ይወጋል። አዝመራው ይይዛል፣ ልጆቹ ማሀፈፍ ይላሉ፣ በልተው ወዛቸው ጥብርቅ ይላል። ሐኪም ቤቱ ከኔን አይሰጠዋል። ያንን ቁርጥምጥም የሚያደርገውን አያስተውም። የባስጣ አምላክ ሆና መሬቱን ተወሰድ እግሩንም ይሰበስባል። ያንተ አላረኩኝ ምን በላለኝ? ለቤተሰቡ ለእኔ መድኃኒት ያ ነው። አንበሶ በአንተ ባንደርሶ፣ አንበሶ በአንተ ባንደርሶ። ሹፍ ሀታ የሰጡትን ሲፈት እንዲህ የሚወደሰው ማን ነው? እንዲህ አድርገን ማወደስ የሚገባን ማን ነው? አላህን። በአንተ ማን ይደርሳል ልንለው የሚገባው ማን ነው? አንተ የሁሉ ደራሽ አልቀዩ የሚባለው እሱ ነው። አንበሶ የጅን ስም ነው። በአንተ ማን ደርሶ ይሉታል። لا حول ولا قوه الا بالله እንግዲህ ብዙ ናቸው። አሁን እዚህ መወከል አይነት ወይ ራሂሎ እሺ፣ ራሂሎ ሮመዲን ሮነኪ ዘባንያ ዘባንያ ከፉ ከፉ ነው አንተው ዘባንያ ነው ወይ ዘባንያ የሚባለው የሴቶቹ ነው። የሴቶቹ ይሄ ዘባንያ የሚባለው መቼም ሴቲቱ እሷ ተገልጠዋለ እንጂ እጄ ብነግርህ ዘባንያ ክፉ ነው። አሁን ያ ዘባንያ ሴቶች ታላ ደግሞ ያ ዘባንያ ተባባ ንጥል ብላም ልጃ ዳር ነው የምትቀመጠው። ብታታመር ነው የሚይዛል። ሐቁን ተናገሩ። ይወለ ጂን እያመለኩ እንደሆነ ወደፊትም ይመጣል። ሰይጣን እንደሚገዙ ራሳቸው ያምናሉ። ጂኑ ከአመድ ነው የሚይዘው። ስማ ሲወጣ ሲገባ ማለት ነው። አረው ግዲልኝ እኔ ናጭ አሁን አቁጭ ነው። አረው ግዲልኝ እቴ ደግሞ አንተ ብሎ ሰው እያለች ላትታዘዝም ትችላለች። አረው ግዲልኝ እቴ አንተ ብሎ ሰው ረሱል ሰለላሁ ዐለይሂ ወሰለም ሱረቱል በቀራ የተቀራበት ቤት ጂን ሸይጣን አይቀርብም ብለዋል አይደል? እነዚህ ሰዎች በሸሪዓ አይደለም መጠበቂያቸው። ጂን አይደል የሚገዙት? ከአመድ ይዘኛል። እና አይሻ ታዲያ ምን ነው ቤት ውስጥ አመድ ሲያያይዙ ለምን አልነካቸው? ሀታ ቢነካቸው ማስለቀቂያው ምን ብቻ ነው? ቁርአን ነው፣ ትክክለኛው ሸሪአ ነው ከጂን የሚያስለቅቀው። ለምን ያያመሩ ይዞ እኔ ውረ ይባል ይችላታል። አንበሶና ተጨንገር ዘባንያ ሴቶችን ጋ ያለ ነው። ሴቶቹ ተቃራኒ ሰይጣን ማለት እኮ ነው አይደለም? ሴቶች ተቃራኒ ነው፣ የላይት ላይ ነው። እና አውራዊ እንግዲህ አሁንማ ወደ ዋናው እንግባ። እስካሁን አወጋን ጉዳዩ። ኧረ ሰይጣን አይደለም ስጋ የሚያበላ ነው። ሶስት ዶሮ አንድ ሰው ብቻውን ተበላ ስጋ የሚያበላ ነው። ልጅ አይቀምሰው ሴት አይቀምሰው አቦራ ደርሷት ሆነ አጠመና ያዲም የሞት ይደማ። አንድ ልጅ ዱር ተቆየ ማለት ነው። ጀንበር ሲገባ ድረስ እዛ ቤት አይገባ። ጉድ ፈልቶ ምን አረገ? ያቲ ደማ ቤት መግባት አለበት። አንዱ ተከር ለከሰ ሆነ በአራት ሰዓት መምጣት አለበት። የሚደማው ስድስት ሰዓት አምስት ተኩል ሲል ይደማል። ደሙ ከተደማ በኋላ ግን እዛ የቤት ሰባባልም ቢሆን አይገባም። አይገባም ማግሪብ ነው የሚገባ። ምን ይደረግለታል? አሁን እሱ ማለት አይሆንበታል። ቃርሳ አይሆንበት። ቃርሳ አዋ አይስማማው። አዋይ ለዛ ላይ ደማው ብቻ ሳይሆን ማለት ነው ለሚገባበት ሰውዬ ማለት ነው። ላዲማ ሆይ ለእኔ እንዴት ጥላ ሆኖ ይቀመጣል ማለት ነው።
እና አይስማማው ማልበለው ያንዲው ነው ወዲን ዶጆ በዛኛው በመጨረሻው ደጃ በማጀቱ ይግባ የሆነ ይልቁ ቅቤ ሰጠውና ይናቀና ማጀት ይግባ ይባላል በዛኛው ማጀት አዎ በበረዶ መደጃው ዶሮ በዛኛው ደጃ ይግባ የእናቴ አባቴ ምን አምላክ አምላክ የሚል ስም ሰጡት። አስተዋቂያ ያምብሪ ወስይና ሽት ሽት አርጉ እንዲያዙሩ ያስሯል እዛ ብሩን ብሩን ከዛ ይሄ ምንድነው ፕሮቫ ነው ራሱ ላይ ያሽና እዛ ላይ እንጠለጥለዋል ወገቡን ተወት ያረጉ የናን በሱን መግዣ አ የናን በሱን መግዣ ተብሎ የነን መዋን መግዣ የነን መዋን አሁን ያን ያደርግና ያን ያደርግና ምን ያደርጓል መሰ ያን ታረገ በኋላ ወገቡን ተወት ያረጉ ለላቅ ጉልበቱን ለቃ ነለኛ አይደል ሰይጣን እሺ አረግሽልኝማ ይላል እንግዲህ ትገማታችን ሳይየኝ ማሳይ ምልክት ይላል አምጫን በሱን አምበያ ትገማ ሲወጣ ለየው ይላል አምበሽ ለየው ሲወጣ ለየው ዶሮ ከዛ በኋላ ምን ያደርጓል ሳለት ያረቁ እዚህ እያለ ሲል የዛን ሰዓት ልብ ወተርትር ይላል ያበሽታ ታጣው ያን በሽጢቱ ረድልኝ ይላል ወዲ ሾው ዘንድ የሚደርሰው ቆይና እንዶ አሁን የሚደመው አሁን ቅድም የነገሩኝ ዘማንያ የሴቶች ያችን ካላደማ ባሎትን አይንህን ላፈሪያስ ብሎታል አዋ እና የምን መንፈስ ነው ጋሽ የሚያወሩን እንጂ ዝም አሉሳ እሺ ወራለሁ እሺ ምንድነው የሱ ሐሳብ እንደውም እሱ ማይለም ያንዱ ደረሳ ነው ተው ካልቻ ነው ወጥ ይለማመሩ ያውሩን እሺ እስኪ እንዴት ነው እሱ ያዲማሙን ሁኔታ እንግዲህ ያዲማሙን ቢገልጹ ጥሩ ነው እሱ ነው እኔ ዘጌት ሰርኩ ነው እንጂ ባህራችንኛ ያው በዛ ስለምናምንበት ማለት ነው እሱ አስደሚኖት እንኳን ሌላ ትናርዲው ማለት ነው ትናርዲው እንኳን ሌላ ደሙ ጡር ማታለበት በጋራው ላይ ማለት ነው በጋራው በጋራው በቢላው ላይ ጡር ጡር ማባላለ ተለል ይላል ደሙ እንዴ ቁምጣን አረጋውም ለምንድን ነው እዛ ሆኖ የሚያው ሰውዬ እንዲወጣል እያልን ነው ያኛው ሰውዬ እንደማለት ነው ያኛው እሳቸው አራጅ ነው እሱ አራጅ ላይ እሱ አራጅ ነው አራጅ ይለናኑ እንዴት ሷ ከሌላው ከነጋሽ አራጅ ሊሆኑ ቻሉ ምን የተለየ ነገር አለው በሃይማኖት ቃልቻሉ ያሰራረጁ ስልት ቃልቻ ስለሆንኩ ነው ያሰራረጁ ስልት ወዲያ ከልባ ዙረው ወዲያ ከልባ ዙራለው ሹማ ባማን ባማን ቀንም ወደ ቂብላ ተዙሮ ነው የሚካል የክርስቲያኑ ጋዜጠኛ ምን አላቸው ባማኑም ቀን ወደ ቂብላ ተዙሮ ነው የሚተሐለለው አላቸው ወደ ቂብላ ዙረው ስትል ተመልከት ሁለተኛ ተለል የሚሉት ምን እንደሆነ ታቃለ? ረሱል ሰለላሁ ዐለይሂ ወሰለም ስታርዱ አታሰቃዩ ቁርጥ አርጉት ነው አይደል ያሉት? እየገዘገዙ ደሙ በደንብ ቢልዋውን እንዲያርሰው ማለት ውስጥ ያለው ሰውዬ እንዲወጣለት እንዲ በመጋረጃ ቆሞ ያያል ከመጋረጃው ውስጥ መውጣት አይችልማ ጂኑ አዟል
አባዬ ሞቀስ ብሎ ነው ወምጣ ይደረግም እንዲያማኑ ቀን ቀስ ወዲሙ እንዲፈስ ነው ቀስ ይትባል እንታረዩ ይሄው ያቁበታ ዲዮማ በጋሮ ጥሪ ያይ ጉሩት መሰለሽ እዚች ጎዲዮ ዝም የሚገባ አይሆንም ሶስት ተወዱ ዶሮቹ ሶስት ጎዲዮ ጉድጓሪ ማሳ ሶስት ጉድጓት መሰለሽ እንደዚች እንደዚህ ተደርጋ ያንዲኛው ዶሮ ጋራውን ሶስት ነው የሚሆነው ካራውም ሶስት ነው ቢለው ካራውም ሶስት እሺ ዛሬ ያለው መጀመሪያ ዝጉዱ ጥሪ ያቋየች ዛች አይቺ ደሞ አልፋሎ ጋራው እዚህ ከመጣ ያንኛው ያንኛው ጋራ ደሞ እዚህ ነው ደሞ በዚህኛው ይሄኛው ዶሮ አድር ያለው እዙ ተዋለው ደሞ ባንኛው ጋራ ጋራውን ቆመቅመስ አለበት ደሞ ነው ሶስቱንም ዶሮ ሶስቱንም ዶሮ መቅመስ አለ ሶስት ጋራ መሆን አለበት ነው ይበሽታው እሺ ይሄንም የሚሆነው ነው ይሄ ታልሆነ ግን ባንኛው ጋር ሶስቱንም ባደው አይስማማኝም ያ ሰውዬ የሚያየው ሰውዬ አይስማማኝም ሁለቱ ቢላዋ መቅመስ አለ ሶስቱም ሀልልልኝ ሶስቱም አርቦልኝ እንጂ አይሷርፍም ደሙን እንጃይ ስራና የሚለው ቀባኛ ይጠባም በዛችሁ በዛችሁ ነው ይጠባም በዛችሁ ይሄን በዙ ይሄን በዙ በዚችዋ ቢላዋ በዛችሁ አይነካከም መልካም አሁን እሶ ቀልቻ ነው አንድ ዲስት ላይ አይሰራም ሁሉም ሶስት ለሶስት ነው ሶስት እሶ የሃይማኖት አባት ነው የሚያልሉትም አራጅ ሆኑትም ምክንያቶትም ቀልቻል ስለሆኑ በጣም ጥሩ ኪታቦ ቅዱስ ቁርአን አይደለም ሙስሊሞች ትልቁ መጽሐፍ ቅዱስ ቁርአን ቅዱስ ቁርአን ይሄንን ነገር እንዲያደርግ ይፈቅዳል ያዛል አያዝም ደሃል ጥሩ ባህራችን ባህትም ቀልቻል ስለሆኑ በጣም ጥሩ ኪታቦ ቅዱስ ቁርአን አይደለም ሙስሊሞች ትልቁ መጽሐፍ ቅዱስ ቁርአን ቅዱስ ቁርአን ይሄንን ነገር እንዲያደርግ ይፈቅዳል ያዛል አያዝም ደሃል ጥሩ ባህራችን ባህላችሁ እምነቱ ግን አያዝም እና አላህ ጋር አልተጣሉ አላህ ጋር አልተጣሉ ይጣላሉ በሚገባር ጎ እሶ ከታላቁ አላህ ጋር ከሚያመልኩት ፈጣሪ ነው ከሚሉት አላህ ጋር ተጣልተው ነው ይህን ተገርባር የሚተገብሩት ሶላ ስገጅ ለምን ነው እንጂ ለባህላችን ሲባል ነው ሶጉድ ፈላ ከባህል እና ከእምነት እምነቱ ነበረ ግን ሰዎቹ ግን የሚያምኑት በዚህ ስበብ ስለሆነ ነው እነዛ የኛ ቢጤ ደግሞ ለመተዳደር ሲባል ነው ለመተዳደር ተብሎ ነው ለመተዳደር ነው እቺ ሴትዮ አሁን ይሄንን አሁን ቆይ ወልዮቹን ተጣላችሁ ሱፊዮችን ተናገራችሁ ምን ባለው እንደነቱን ሽርክ ስናጋልጥ ነው አይደል ይብቃን ከዚህ በላይ ማናየው ምን ያረጋልናል አሁን ሀቂቀተን ወደ ጥያቄያችን እንምጣ ሽርክ አገራችን ላይ እንዳለ አመን ነው ይስ አላመን አመን አላመን ስለዚህ 3 ሚሊዮን ነው አዲስ አበባ ውስጥ የሚኖረው ካል ከ30 ሚሊዮን በላይ ወይት ነው ያለው ገጠር ነው ያለው ጥሩ ማን ተጠያቂ ይሁን ለዚህ ሁሉ እናንተ ከመጣቁት ሽርክን ከነባለቤቶቹ ያያወረደ ያለው ማን ብቻ ነው ወደ ተውሂድ የሚጣሩ ሰዎች ብቻ አይደል የተቀሩትስ እቺን አርስት ዘለል ብለው ዝሙት እኮ እየተስፋፋ ነው ዝሙት የሰራ ሰው ዘላለም ዓለሙ ጀሃነም ይገባል ዘላለም ዓለሙ ጀሃነም ይገባል አይገባም ሽርክ የሰራ ሰው እሺ ማንን ተጠያቂ እናድርግ ለዚህ ሁሉ ይሄ ሁሉ ወጣት ዱአት በጣም ብዙ ጊዜ ያለው ምንድነው እየሰራ ያለው ነብዩ ሰለላሁ ዐለይሂ ወሰለም እንዴ አይነት ሽርክ ቢያዩ ዝም ይሉ ነበር እሺ ጀማዓት በጀማዓ ደሞ እንምጣ ጀማዓት ተብሊግ ብለው ራሳቸው የሚጠሩ ሰዎች አሉ ይሉ አሉ ይሉ ስለ ሽርክ ይሄው እንዴ አይነት ሽርክ ሀገራችን ላይ አለ ተናግረው ያቃሉ ይሄን ስሙን አንስተው ይሄ ሽርክ ነው ካላህ ውጭ ማረድ እዚህ ቦታም ይፈጸመው ብለው አጋልጠው ያቃሉ ህጉ ይከለክላል ባለፈው አይተናል በአካባቢ ሀቅ አይገቡም ጥያቄ ኮኖ እየጠየቅኩ ያለሁት እኔ ዳዕዋ ነው የምናረገው ካልክ ዳዕዋ ወደ ማን ነው የሚደረገው ወደ አላህ ነው አይደል ይሄው ካላህ ውጭ ለሚያመልኩ ሰዎች ሁሩጅ ፊ ሰቢልላህ ውጡ ነው የሚባሉት ወይስ ካላችሁበት ሽርክ ተላቀቁ ነገር አስሷዲቅ አልአሚን ነብዩ ሰለላሁ ዐለይሂ ወሰለም እውነተኛው ታማኙ ለአላህም ታማኝ ነበሩ ለፍጡርም ታማኝ ነበሩ ፍጡሮች በእንዲህ አይነት በሽታ እየተሰቃዩ እሳቸው አልተዋቸው
እሺ ጀማዓት ተብሊግን ጨረስናል ስለዚህ ጀማዓው ራሱ ፋሺላ ውድቅ የሆነ ጀማዓ ነው ወደድንም ጠላንም ይሄው በምን መዘን ነው በሸሪዓ እኮ መዘን ነው ዳዕዋ ብለ ስም ጠርተ እኛ የዳዕዋ ጀማዓዎችን ብለ በሳምንት በወር 3 ቀን በአመት 40 ቀን በህይወት ዘመን 4 ወር ብለ አንድም ቀን ስለዚህ የሰው ልጆችን ህይወት ስለሚያጠፋው ሽርክ ሳትናገር የዳዕዋ ጀማዓ ትባላለህ አንተ አትባል ሁለተኛ ወደ ኢኽዋኖች እንምጣ ኢኽዋኖች ለተቀን ሐሳባቸው ምንድነው ሙስሊሙ ተጨቆኗል ተበድሏል ፖለቲከኞች ተጸያፍ ሙስሊም ይጸየፉ ፖለቲከኞች እኛን እየመሩን ነው የእስልምና ዋና ፓርቱ ምንድነው ያሉት ፖለቲካ ነው እሺ ለከን سنል ምን አሉ ሙሉ ንግግሩን አመጡታል ጥሩ እንልናረግኛ ሰውን በድላል ሙሉ ንግግሩን አመጣዋለን ወሰጥያ የሚባል ትምህርት አዘጋጀ ወሰጥያ ላይ ብዙ ፋውሎች ሰራ ሴት ልጅ ሲጋራ ስታጨስ ብታያት ሂጃብ ወለብሳ አጂ እናምን አትበላት ይሄን እኮ ነው ያለው ሱብሃንአላህ ሲጋራ ብታጨሽም መች ሂጃብሽን ፈታሻትና ብዙ ፋውሎች ነው ይሰራው ስለ ኮንዶሚኒየም ቤት አወራ ከ36000 ኮንዶሚኒየም ውስጥ ሙስሊሙ የደረሰው ስንት ነው ያለ 2000 ብቻ ነው ለምን በእኛ حرام حرام በሚሉ ፈትዋዎች አለ ማንን ነው መንካት የፈለገው ወለድን حرام ነው የሚሉትን ሰዎች ነው حرامን ነገር ሐላል እንዲው ምንድነው እናደርገው አላህ ያስቀመጠው መፍቴ ነው አይደል እናመጣው ያገሪቱ ህግ ኮንዶሚኒየም በወለድ እንጂ አልሸጥ አለን በለምሳሌ ስለዚህኛ ምን እናደርግ ሙሉ ሂሳቡን መክፈል እንድንችል ይሄ ሁሉ ሙስሊም አለ አይደል ለአላህ ብለን እንሰባሰብ ገንዘብና ወጣ እንደ ቆብ ፈተቁላህ መስጣጣቱ ነው አይደል የተባለ በዚህኛው የኮንዶሚኒየም ጣ 10000 ሙስሊሞችን ከወለድ ነፃ ሆኖ ቤት ካሲያዝን አላህን ፈርተን ትልቅ ስራ ሰራን አልሰራን ስለዚህ ለኡሙ ሚያገራራለት ዑለማ ነው ምንፈልገው አለ ተመልከት ሸይጣን እንዲ ነው ላንተ ሐሳብ ይመስሎ ነው ጀነት ውስጥ ካሉ ሁሉም ብሉ ተባሉ አደምና ሐዋ ሁሉም ብሉ እቺን ዛፍ እንዳትቀርቡ ተባል እንዳትቀርቡ የተባለውን አንድ ዛፍ ሸይጣን ግን ምን አርጓ ቀረበላችሁ ምን አርጓ ቀረበላችሁ እስቲ በአላህ አሳምሮ ቀረበላችሁ ከዛ ይሄን ሙሐደራ ለምን እንዳዘጋጀ ሲጠየቅ ምን አለ እስልምና ሰፊ ነው ጦሩ እስልምና የሰፋው ነው ያል ቢሰፋ ወለድን ሐላላ ያረገ እስላም አቂዳ ነው አለ ስለዚህ አቂዳ መሆኑን አመነ እስላም اخلاق ነው አለ اخلاقም መሆኑን አመነ እስላም ሙአመላ ነው አለ ሙአመላም መሆኑን አመነ እስላም ፖለቲካ ነው አለ እስልምና ውስጥ ፖለቲካም እንዳለ አመነ ጦሩ አራት እስልምና የሆነባቸው ነገሮች ተከሰ ከዛ ምን አለ የኤርዶጋን ሸህ ናቸው ኡስታዝ ናቸው ትልቅ ሸህ ናቸው ሸህ በክረን አለ ፖለቲካን የሚጸየፉ ሙስሊሞች ሙስሊሞችን በሚጸየፉ ፖለቲከኞች ይመራሉ ዘ ሜን ፓርት ኦፍ ኢስላሚዝ ፖለቲክስ አለ ከአራቱ ከተቀሳቸው ውስጥ ሜን ያደረገው የትኛው ነው አኽላቅ ነው አቂዳ ነው ሙአመላ ነው ብሎ እኮ ነበር ዘ ሜን አለና አወጣው ዘ ሜን ፓርት ኦፍ ኢስላሚዝ ፖለቲክስ ዊ ሃቭ ቱ ፓርቲሲፔት አለ መሳተፍ አለብን አለ ስለዚህ ኢኽዋንም ጋር سنሄድ ይሄ ሁሉ የተከመረ ሽርክ ያለበት አገር ላይ ያውም እንደዚህ አይነት ንግግር የሚናገሩት የምን ተወላጆች ናቸው? የአማራ ተወላጆች ናቸው። ወሎ ጎንደር ጎጃም ላይ ያሉ ማለት ነው። ይሄን የፖለቲካ ንግግር የተናገረው ሰው ማለት ጎንደር ላይ እስኪያልበው ትንፋሽ እስኪያጥረው ድረስ ስለ ስፖርት ይሄ እግር ስለማንሳት ስለ ተርንኪክ ምናምን አሳይቷል። እዛው ጎንደር ላይ ግን ትንፋሽ እስኪያጥረው ማለት ለኛ ምን ተጠብቀው ትንፋሽ ሳይጥረው በዚህ ቀን የምትሰሩት ሽርክ ነው። ይሄ ነገር የምትሰሩት ቢድአ ነው ብሎ ያቃ እናንተው ነገር እናንተው መስኩ ያቃል ነው አልሰማንም መስከው ስለዚህ እኔ ምመኝለት በጣም ብዙ ተከታዮች አሉት አይደል አላህን ፈርቶ ሰሚ ያለውና ያላህን አማና ይወጣ ስለዚህ ኢኽዋኖችም አሁን ይሄን ሁሉ ሽርክ ይያዩ ምን ያረጉ ይሄን ሽርክ ከመዋጋት ይልቅ በል እንደው አንድ ነንኛ ማንንም አይለየን ሱፊዮች አባቶቻችን ናቸው ይላሉ። ሱፊዮች እንደዚህ ሽርክ የሚሰሩ ሰዎች የኛ አባቶች ናቸው እንዴ? አባቴ ሽርክ ሊሰራ ይችላል። ከሽርክ እንዲያላቀው ዳዕዋ ታደርጋለ። ከዛ በተረፈ እሱ ያለበት መንገድ እንደ ትክክለኛ መንገድ አድርጋ አጠክስብ። የኛ አበው ቀደምት ምንላቸው ሰለፉን ሷሊሂን ከሽርክ ይጸዱ ናቸው። አስሶሃባ ወታቢኢን ወአትባ አታቢኢን ከሽርክ ከኒፋቅ ከኩፍር ይጸዱ ናቸው።
የነሱ መንገድ ነው እንድንከተል አላህ ያዘዘን። ስለዚህ ጀማዓተ الاخوان المسلمين ትኩረቱ ምን ላይ ነው? አቂዳ ማስተካከል ላይ ነው እንዴ? አይደለም። በል እንዲያው የሚያግራሯቸው ንጥቦች ተቀላላ ስታይ ሰው ለማያዝ ነው ይሏል። እኛ ሰው እንድንይስታዘናል። ይሄ ሽርክ ያለበት አገር ላይ እስቲ ሽርክ ይናገሩ። የመጀመሪያ ጣላት ከተከታዮቻቸው መሃል ታያለ ተበላሸ እንደ ይሏቸዋል። ባንዴኮ ለመስደብ ስለሚከብዳቸው ተበላሸ እንደ ይሏቸዋል። መጀመሪያ አሁንም ጠንከር ብለው ተውሂድን ሲያስተምሩ፣ ምክንያቱም የእውነተኛ ወዳጅ አይደሉማ አሁን እየተከተሏቸው ያሉት። የእውነተኛ ወዳጅ ማለት እነማን መሰሉ? ሷሃባዎች ናቸው። ረሱል ሰለላሁ ዐለይሂ ወሰለም ከእስልምና በፊት በጣም ይጠሏቸው ነበር። ይጠሏቸው ነበር አልነበረም? እሳቸው ወደ ሐቅ ይጣራሉ። ተመልከት መሐመዱል አሚን እንዳላሏቸው ማለት ነው። ከተውሂድ ዳዕዋ በፊት ልክ ስለ ተውሂድ ዳዕዋ ላይ ያረጉ ተራራ ላይ ወጥተው ህዝብን ጠሩ። ከኔ ውሸት ታቃላችሁ ያሉ በፍጹም አሉ። ለእናንተ አስፈራሪና አስጠንቃቂ ተደርጌ ተልኬ ያለው ሲሉ ጠላትነት ከማን ነው የጀመረው? እዚህ ላይ ነው የፈለግኩበት። ከማ ከአቡ ለሃብ ጀመረ። አሊ ሃዛ ጀማዕተና አለ። አቡ ለሃብ ማለት ማን ነው? የረሱል ሰለላሁ ዐለይሂ ወሰለም አባት የሞተው ማለት ነው። እሳቸውን ሳይ ወንድም ነው። አንተ የወንድምህ ልጅ መጥፎ ስራ እንኳን ቢሰራ ምንድን ነው የምታረግ? ትደብቅለት አለ? አደብቅለት። እንዲያው ከሳት ተጠንቀቁ፣ ወደ ጀነት ግቡ ብለው የተጣሩትን ነቢይ ምን ሲል ወሰፋቸው? አሊ ሃዛ ጀማዕተና ተበለክ አላቸው። እልም ያርግህ፣ ለዚህ ነው የሰበሰብከን አላቸው። ተመልከት ጠላትነት። ስለ ሽርክ አብራርተው ቢናገሩ ዛሬ አንድ ነን እኛ ማንም አይለየን ሱፊዮች አባቶቻችን ናቸው ሲሏቸው የሚሞቃቸው ሱፊዮች ቀድመው ጠላት ያደርጓቸዋል። ስለዚህ ጀማዓተ الاخوان المسلمين መንገድ የሳቱ ሰዎች ናቸው አይደሉ ናቸው። አህባሽ ጥያቄ ያለው አህባሽ የለው። በግልጽ ወደ ሽርክ እየተጣሩ ያሉ ናቸው። ስለዚህ ይሄን የመሰለ ጉድ ይዘን ጉዱን ደግሞ በማስረጃ ነው አይደል ያየነው? እሺ እስከዛሬ ዋሸን ሽርክ አለ ስንል የውሸት ዝም ብሎ ወሬ ማሞቂያ ነበር? እንዲያውም ይሄ ሁሉ ጠላት እስኪነሳ ድረስ ሽርኩን በግልጽ አስቀምጠናል። ይሄው እኮ አሳየው አማራ ቴሌቪዥን ላይ። አማራ ቴሌቪዥን ኢትዮጵያ ውስጥ ብቻ አይደለም የሚታየው፣ የት ነው ቻናል አለው፣ በአለም ላይ ነው የሚታየው። ሙሐመድ የሚባል ሰው ብልቱ ላይ ዶሮ እያዞረ ማለት ነው፣ ጭንቅላቱ ላይ ዶሮ እያዞረ እጣና ጭሶ ዶሮ ሊለቅ ማለት ነው። ይሄን ደግሞ የእስልምና አካል ተደርጎ ካፊሩ ጋዜጠኛ ይቅርባችሁ እያለው ከምን ካላህ ውጭ እያረዱ ሁሉ ማለት ነው። ቅዱስ ቁርአን ይፈቅዳሉ ሁሉ ብሎ እየጠየቀው ምን እያለ አይፈቅድም እያለ እያመነ ካላህ ውጭ ያርዳል። ካላህ ውጭ ማረድ ከትልልቅ ወንጀሎች ውስጥ ነው አይደለም? ነው። ያውም ሽርኩል አክበር። ረሱል ሰለላሁ ዐለይሂ ወሰለም ካላህ ውጭ ላለ ያረደ ምን ሆናለን? አላህ ረግሞታል ብለው ሲያበቁ ማለት ነው። ስለዚህ የሀገራችን ዱዓቶች ህዝቡም ሲያየው ጠባችን የምንም ጠብ አለመሆኑን ያቅ ዘንድ ይሄ ቪዲዮ ከማስረጃ በላይ ነው። የተውሂድ አስተማሪዎች ማለት ነው ኢብን ሙነወርን ስለማያውቀው ገሌ ችግር አለበት ምናምን የሚባል ሰምታችሁ ታውቃላችሁ? የእኛ ጓደኝነት የተመሰረተው ከዘር የወጣ ነው። ጉራጌ፣ ኦሮሞ፣ ስልጤ፣ አማራ፣ ትግሬ የሚባለውም ነገር ጭራሽ እንደ አርስት ማይነሳ አንድ ሰው ተውሂድን ያስተምር እንጂ ወዳጃችን ነው። ብናቀውም ባናቀው ሀዳድዮች ጋር ሂድ፣ ሁሉም ጀማዓ ጋር ሂድ። በእነሱ መርህ ስትሰበሰብ ከእነሱ ጋር ነው። ማስረጃ ባላገኘህበት ነገር ሰው ሲመራህ እንዳትመራ። ብዙ ሰዎች ባጢል መሆኑን ካወቁ በኋላ እንዳይቀበሉት ሚይዛቸው ምንድን ነው? ንገረኝ፣ ሚይዛቸው ምንድን ነው? በጣም አስደንጋጭ ያየሁትን ነገር ልንገር። ረመዳን ላይ አንዋር መስጂድ እየገባ ተፍሲር የሚያቀራ ሰው አለ። የሆነ የጎንደሮዎች ለቅሶ ላይ ተገናኘ። የእኔ ቤተሰቦች የዛ ሀገር ሰው ስለሆኑ የሆነው ሰውዬ የሆነችዋን ሴትዮ ግጥም አድርጎ ሳማት። ከዛ ሚስቱ ናት እንዲህ ያልኩኝ፣ እዛ ያሉት ክርክር አነሱ። ይሄ ተፍሲር የሚያቀራው ሰውዬ ብቃላ። አሁን እኔንም ሳይ ውጽም አለኝ። የኔን እንዳይሰሙ ረሱል ሰለላሁ ዐለይሂ ወሰለም ከእኛ ሁሉ በላይ ምርጥ የሴት እጅ አልነካም ብለዋል ምናምን ብዬ እያሳመንኳቸው እያለ ሰውየው መጣ። ከዛ ምን አለ? እኛ ኢትዮጵያውያን የመዘያየር ባህል አለን አለ። አላህ ያሳይ።
እሱ ቁርአን ተፍሲር አቅሪ ነው። እኔ ደግሞ ይሄኔ ገና ትንንሽ kitabዎች እየቀራው ያለው ሰው ሊሆን ይችላል። እኔ እስኩት ሀቅ ነው እየተከተልኩት ያለሁት ማለት ነው። ሰምተን ማናቀውን ከዛ ዛጋ ያሉት ይያመኑ የነበሩት ሰዎች እይ ብለው ባይንቅ ይጣል አድርገው ይሄንን ሀቅ ሳይቀበሉ በሰውየው ዚያራ ላይ ቀጠሉ ማለት ነው። የሰው ሚስት እንዲቀፍ አርጎ ሲስም ማለት ነው አንድ ወንድ። ስለዚህ ለኡመተል ኢስላም መጥመም ትልቆቹ ተጠያቂዎች አላህ የይሁዳ ዑለማዎችን እንደጠየቀው እኛ ውስጥ ያሉ እንደዚህ ሰውዬ ቃልቻ ነኝ ባይ በዲን ስም የሚንቀሳቀሱ ሰዎች። ስለዚህ ምን ይልሃል መፍትሄው ምንድነው? እንዲህ አይነት ከባድ አደጋ ውስጥ ወድቀናል አልወደቀን? አሁን ለኛ ማለት ፓርላማ ገባን አልገባን እ ስለ ፖለቲካ አውራን አላውራን ምንድነው የሚበጀን? እኛ የኢትዮጵያ ሙስሊሞች ንገሩኝ እስቲ ምንድነው መፍትሄው? ልዩነት በመሐላችን ተከስቷል፣ ጸብ ተነስቷል፣ ጠላት ሆነናል። ምንድነው ለዚህ ሁሉ መፍትሄ? ወደ ጥንት ወደ ጠዋቱ ሱሐባዎችና ረሱል ሰለላሁ ዐለይሂ ወሰለም ወደ ተጓዙበት አንድ መንገድ ብቻ ስንመለስ መስማማቱ ወደድንም ጠላንም